እንኳን ወደ ቅን ቢዝነስ ግሩፕ በሰላም መጣችሁ። ቅን ቢዝነስ ግሩፕ ባለራእይ ቅን ጤናማና ባለጸጋ ትውልድ ለማፍራት በቅን ቡድን አማካኝነት ተቋቋመ። የግሩፑ ከተማ በአንድ ሚሊዮን ካሬ ሜትር ላይ ውብና ድንቅ በሆኑት የቅን ቡድን መሪዎች ህልሞች መሰረት የሚገነቡ ኩባንያዎችን ይይዛል። የግሩፑ ዋና ቢሮ በታላቋ ኢትዮጵያ አፍሪካ ውስጥ ይገነባል። የዋናው ቢሮ ህንፃ የቅፊደል ቅርስ ሲኖሮ ቅን ቡድን የሚለውን ያሳያል። በቅን ቢዝነስ ግሩፕ ግቢ ውስጥ በኢትዮጵያዊ ቡና ቀራረብ መልክ የተገነባ ባለ 5 ኮከብ ሆቴል ይኖራል። የቡና ሲኒዎቹ የቪአይፒ እና የፕሬዝዳንሻል ክፍሎች ሲሆኑ ይህ ሆቴል እግርን ከማጠብ ጀምሮ ፍጹም ኢትዮጵያዊ በሆነ መስተንግዶ ደንበኞች የሚስተናገዱበት ይሆናል። ግሩፑ ለኮንፈረንስ ቱሪዝም እጅግ ተመራጭ ቦታ ይሆናል። እስከ 10000 ሰዎችን በአንድ ጊዜ የሚያስተናግድ አዳራሽን ጨምሮ የተለያዩ የስብሰባ አዳራሾች ይይዛል። ይህ የጉንዳን ቅርጽ ያለው ህንፃ የአመለካከት ስልጠናና ኮቺንግ ዩኒቨርሲቲ ነው። በአበሻ ጉንዳኖች ፍልስፍና ጽንሰ ሐሳብ ላይ ተመሰረተ አንድነት ኃይል ነው የሚል ትርጉም ያለው ነው። ይህ ዩኒቨርሲቲ ሰዎች አመለካከታቸው ላይ በማሰልጠን በህይወታቸው ስኬት እንዲመረቁ ያደርጋል። በውስጡም የስልጠና ክፍሎች፣ የኮቺንግ ክፍሎች፣ የቴራፒ ክፍሎችና የተለያዩ ቢሮዎች ይይዛል። የኢትዮጵያ ዋና ከተማ አዲስ አበባ እንደ ስሟ በጽጌረዳ አበባ በግሩፕ ውስጥ ተወክላለች። ይህ ህንፃ ለኢትዮጵያ ጥንታዊ ጥበብ የጤና መርምር ማዕከልነት የሚያገለግል ሲሆን ቀልብን ከሚስብ አካባቢ መቃኛ ሰገነት ጋር የተገነባ ነው። ይህ የታላቋን ኢትዮጵያ ከፍታ የሚያሳይ የአፍሪካ ላንድማርክ ነው። የደስታ ህንፃ ሰዎች ደስተኛ ህይወትን በአላማቸውና በአገልግሎታቸው መኖራቸውን ይወክላል። በዚህ ህንፃ ውስጥ ሰዎች የደስታን ከፍታ እንዲያሳኩ ጥልቅ የግል ስብዕና ስልጠና የሚያገኙበት ይሆናል። ሰዎች የኢትዮጵያ ጥበብ የት ይገኛል ብለው ሲጠይቁ የቅን ቢዝነስ ግሩፕ የአልማዝ ሙዚየም ትክክለኛ መልስ ይሆናል። ምክንያቱም ኢትዮጵያ ውስጥ ያለው ጥበብ በሙሉ በዚህ አልማዝ ቅርስ በተሰራ ሙዚየም ስለሚገኝ። የቅን ኢንዱስትሪያል ፓርክ የተለያዩ ከፍተኛ ጥራት ያላቸው የጤና መጠበቂያ ምርቶች በምርምር የሚመረቱበት ስፍራ ነው። የጤናና የጥንካሬ ማዕከሉ ሁሉን ያካተተ ጂምናዚየምና ታላቅ የጤና መንከባከቢያ አማራጮች ለዜጎች ይሰጣል። በዚህ ማዕከል ዓለም አቀፍ አሸናፊ ስፖርተኞች ይፈራሉ። እናቶችን አግልቶ የሚያሳየው የቅን ቡድን ሆስፒታል በከፍተኛ ቴክኖሎጂና በጥልቅ ኢትዮጵያዊ ጥበብ ዓለም አቀፍ ደረጃውን የጠበቀ የጤና አገልግሎት ይሰጣል። ፍቅር ትምህርት ቤት ልጆቻችን ባለራእይና ለራሳቸው ዋጋ የሚሰጡ አገልጋይ ሰዎች ይሆኑ ዘንድ በኢትዮጵያ ባህልና ጥበብ በተቃኘ የትምህርት ስርዓት መሰረት ራእይ፣ ቅን አስተሳሰብ፣ ታላቅነት፣ ፈጣሪነት፣ መገለጥ፣ መትረፍረፍ ላይ አተኩሮ የሚሰራ ልዩ ትምህርት ቤት ነው። ይህ ቅን የተፈጥሯዊ መኖሪያ ግቢ ነው። በዚህ ሞዴል የተፈጥሯዊ መኖሪያ አንድ ቅጥር ግቢ ውስጥ የሚኖሩት በማህበራዊ ህግ ወይም ኮድ የሚተዳደሩ እስከ 50 ቤቶች ብቻ ናቸው። በቅጥር ግቢ ውስጥ መኪና አይነዳ። የአካባቢው ህፃናት ባለራእይ፣ የግል ስነ ስርዓት ያላቸው፣ ለራሳቸው ዋጋ የሚሰጡና የሀገራቸው መሪ ሆኑ ዘንድ በየሳምንቱ የግል ስብዕና ማዳበሪያ ስልጠና ይወስዳሉ። በቅጥር ውስጥ ነዋሪውን ወደ ፍቅር፣ ሰላም፣ ደስታ፣ አገልግሎት፣ ደግነት፣ ቅንነት፣ ታማኝነት፣ መስጠትና አመስገኝነት አእምሮን የሚቀርጹ ሰብሊሚናል መልእክቶች አሉ። የአካባቢው አዋቂ ሰዎች በትንሽ ትንሽ ቡድን ሆነው በየሳምንቱ መጽሐፍ ንባብ ለሁለት ሰዓት ያህል ይካፈላሉ። ይህ መኖሪያ በህፃናት መጫወቻ የተሟላ ሲሆን በሳምንት አንዴ ነዋሪው የጋራ ውጭ ስፖርት የሚሰራበት ቀን አለው። ቅን ተፈጥሯዊ መኖሪያው የራሱን ኤሌክትሪክ ኃይል ከነፋስ እና ከፀሐይ እንዲሁም ውሃ ከአየር ያመርታል። እያንዳንዱ ቤት የራሱ አትክልት የሚያመርትበትን የጓሮ አትክልት ስፍራ እንዲሁም የአካባቢ የእንስሳት ማርቢያና የእርሻ ስፍራ አለው። ነዋሪው አትክልቶችን፣ ጥራጥሬዎችን፣ ዶሮ፣ እንቁላልና የወተት ምርቶችን ያመርታል። ስለዚህም በተፈጥሯዊ የምግብ ምርቶች ራሱን የቻለ ነው። ቅን የቢዝነስ ግሩፕ እጃችንን በህብረት አንስተን የነገ ትውልዳችንን አሁኑን እንድንገነባ ሁሉንም ይጋብዛል።
ሁላችንም ህልሞቻችንና ሀገራችንን በጋራ መገንባት ኃላፊነት አለብን። ፍቅር፣ ሰላም፣ ደስታና እርካታ ይብዛልን። የቀን ቢዝነስ ግሩፕ